ሰላም ሰላም ጤና ይስጥልን ዳውድ ባላለው ከኢትዮ ፕሮግራሚንግ ፕሊስ ሰብስክራይብ ላይክ ሼር አድርጉ እንላለን ፌስቡክ ላይ ኢትዮ ፕሮግራሚንግ የምትል አለች እንደዚሁም ግሩፕ ክሬት አድርገናል አክቹአሊ ጆይን ብታደርጉ ደስ ይለናል እስኪ እናያለን አሁን የምናየው ስታቲክ ኢምፖርት እዚህ ጋር እንዳያችሁት ኢምፖርት ብለን ስታቲክ ከዚህ በፊት የነበረው ጃቫ ዩቲል ዶት ስካነር ምናምን ይላል ነበር አሁን ጃቫ ዶት ለን ማት ምናምን ይላል ስታቲክ ኢምፖርት የሚባል አለ ማለት ነው ስታቲክ ኢምፖርት ምን ማለት ነው ስታቲክ ኢምፖርቱ ስታቲክ ሜተድ ስታቲክ ሜምበሮችን ኢምፖርት ማድረግ ነው ለምሳሌ ስታቲክ ሜምበር ምንድነው ማካላችሁኝ ስኩዌር sqrt ወይም square root ነው ከዚህ በፊት ስንጠራው የምታስተውሉ ከሆነ math.square root square root ምንድነው ማለት ነው static method ነው ማለት ነው square root power static methodዎች ናቸው እነዚህ math.e math.pi እነዚህ static methodዎች ናቸው ስለዚህ static methodዎችን fully qualified name ላለማስቀመጥ ከፈለግን square root cell epi ምናምን መጠቀም ከፈለግን simply እዚህ ጋር static ብለን ያንን static member of this class all the members of ሁሉ members እዚህ ውስጥ ያሉት members ጠቅላላ የማን የማት class ምን ይሆኑት static ይሆኑት variableም ይሁን instance variableም ይሁን ወይም static variableም ይሁን ወይም ደግሞ methodም ቢሆን static ከሆኑ ሁሉንም መጠቀም እንድንችል ከፊት ለፊት ስም እንዳናስቀምጥ ነው አላማው ስለዚህ ይሄ class ምንድነው የሚለው printf square root of ምናምን ምናምን ይላል እቺ አንድ ነጥ አንድ ከነጥብ በኋላ አንድ ብቻ አስቀምጥልኝ ነው የሚለው ስለዚህ square root of 900 ይላል ይሄ ደግሞ cell ማለት cornice ነው የኔጌቲቭ ተለቅ ያለው ማለት cornice ከፍ ነው floor ወደ ታች ነው ስለዚህ የኔጌቲቭ ከፍ ያለው ይሄኛው 10 ትልቅ ነው አንልም በእርግጠኝነት 10 ትልቅ ነው አንልም 9 ነው ትልቅ የሚሆነው ምክንያቱም ኔጌቲቭ ስለሆነ ነምበሩ ማለት ነው የኛው printf e ነው ዲስፕሌይ የሚያደርገው እንላለን ማለት ነው ስለዚህ እቺ ነገር ኮፒ አድርገን በቀጥታ አንድች ፕሮጀክት ክሬት እናደርግ በፍጥነት እቺኛው static import እንበለው static import ልበለው static import ቢያለው finish አልኩት ከዛ በኋላ static import እንትለዋ ላይ right click ላድርግና class create ላድርግ one class class create አደረኩኝ የclass ዋስም ምን ልበላት ብለን ስናስብ static methods this is about class name ነበር ይቅርታ static import test የሚለው static import test ይላል ስለዚህ እቺን class one ሌላ ምንም አያስፈልገንም copy paste ስለምናደርገው ማለት ነው ስለዚህ ፔስት አድርጌዋለሁ ይሄውና ክላሱ ሌላ ምን ፈልገው ነገር የለም ይሄ ዲስፕሌይ የሚያደርገው ምንድነው የዚህኛው 900 ስኩዌር ሩት ይሄኛው ደግሞ 9 ይሄኛው አይ ቲንክ 30 ነው የሚሆነው ማለት ነው ስለዚህ ራንስ እናደርገው መልሱን ታዩታላችሁ ይሄውና ስኩዌር ሩት 9 30 ይላል የዚህኛው ደግሞ 9 ነው 10 አይሆንም ኢ ደግሞ 2.71 ኮንስታንቶች ናቸው እነዚህ የሚታወቁ ስለዚህ በዚህ ዌይ አንደርስታንድ አድርጉት እንላለን ስለዚህ ይሄ ስታቲክ ኢምፖርት ይባላል ማለት ነው ሌላኛው እዚሁ የምታዩት ፓኬጅ አክሰስ የሚባላል ፓኬጅ አክሰስ አሁን ኢምፖርት አድርገናል ይሄንን ነገር ሌላ ሰዓት ላይ ምናልባት ስታቲክ ስካነርን ኢምፖርት አድርገናል አንድ ፓኬጅ ውስጥ አሁን እነዚህ ማርክስ ይላል እዚች ጋር ምሳሌ እንውሰደው ስለሰራ ነው ከዚህ በፊት ማርክስ ይላል ይሄኛው ማርክስ ቴስት ይላል ሁለቱ አንድ ፓኬጅ ዲፎልት ፓኬጅ ይላል አንድ ፓኬጅ ውስጥ ናቸው ወይም አንድ ፎልደር ውስጥ ከሆኑ እንደ አንድ ላይ እንዳሉ ኢምፖርት ብለን አንልም ማርክስ ወደ ማርክስ ቴስት ለምሳሌ ማርክስ ቴስት ይሆንና ማርክስ ይያልን ተጠቅመናል ይሄንን ማለት ነው ግን ይሄንን ለመጠቀም ከላይ ኢምፖርት ማርክስ አላልንም ከላይ ኢምፖርት ማርክስ አላለም ለምን ሴም ፓኬጅ ውስጥ ስለሆነ የሚለውን ሐሳብ እናስተላልፋለን ያኛው ፓኬጅ አክሰስ የሚለውን ሜተድ ያስተላልፋል ማለት ነው ሐሳቡን ያስተላልፋል ስለዚህ አንደኛ ያየነው ምንድነው ፓኬጅ አክሰስ የሚለው አንድ ፓኬጅ ውስጥ ከሆነ ኢምፖርት ማድረግ አይጠበቅብንም ሌላው ስታቲክ ኢምፖርት የሚለው ነው ማለት ነው በድጋሚ ይሄ ኢትዮ ፕሮግራሚንግ ዩቲዩብ ቻናል ነው ፕሊስ ሰብስክራይብ ላይክ ሼር አድርጉ እንላለን አብራችሁን ሁኑ ኢትዮ ፕሮግራሚንግ የሚል የፌስቡክ ፔጅ ክሬት አድርገናል ፕሊስ ላይክ አድርጉ ሼር አድርጉልን እንላለን ባይ ባይ